የዛሬን ቀን ኤልያስን መድረክ ላይ ቁጭ አድርገን ለመነጋገር ብቃቱም ጉልበትም የለም። ነገር ግን ኤልያስና ኤልያስ የመሰሉ በአምሳ ዓመት በመቶ ዓመት እንዲፈጠሩ ጀግኖች አሉ። ኤልያስ ለኪነ ጥበብ የተፈጠረ ጀግና ነው። ጀግንነቱ ከእግዚአብሔር በተፈጥሮ የተሰጠውን ጥበብ በትምህርት አዳብሮ የኢትዮጵያን የሙዚቃ ኪነ ጥበብ ከፍተኛ ደረጃ ለማድረስ የታደለና በአጭር ጊዜ ብዙ ስራ የሰራ ምንም ያልነበሩ የኪነ ጥበብ ባለሙያዎችን ማማ ላይ አድርሶ ታዋቂ ያደረገ ኪነ ጥበብ ወደቀ በሚባልበት ጊዜ ያነሳና ለዚህ ዘመን ስጦታ የሰጠ ትልቅ ጀግና ነው። ኤልያስ በተለይ የኪነ ጥበብ ባለሙያዎች በሜዳ ሲወድቁ የሚበሉት አጥተው ሲቸገሩ የሚያሳክማቸው አጥተው በየቤቱ አልጋ ላይ ሲወድቁ የእስር ቤቱን ስራ የሚያቀርቡበት መድረክ አጥተው ከሀገር ሲኮበልሉ ስራቸው በአደባባይ ላይ እንደ ሽንኩርትና ድንች ሲቸረቸር በጣም ያዝን ነበር። ይህንን አዘኔታውን ለመካስ ባለፉት 4 እና 5 ዓመት ታጥቆ የተነሳ ስራውን አቁሞ ከስቱዲዮ ወጥቶ በየቢሮ የተንከራተተ በተለይ የእሱ ጓደኞቹና እኩዮቹን በመምራት ለመጨረሻው ትግል አድርገን ወይ ኪነ ጥበብን ነፃ እናወጣለን ወይ እኛ እናርፋለን ሲል ነበር። ኤልያስ ምን ነበር የተባባል ነው? ከእንግዲህ በኋላ የሚለምን ሰው አይኖርም ብለን ያልነበር ወንድሜ አምላኩ በሱ ሁኔታ ራሱን በገለጠለት መንገድ ተጠርቻለሁ ላለው ጥሪ የኖረና የተሰዋ መንፈሳዊ ሰው ነው። እንግዳ ነኝ እኔ ስኖር
በዚች ዓለም ሀብቴ በሰማይ ነው በዚህ ምንም የለም መላእክት ይጠሩኛል ከሰማይ በር ከፍተው ከእንግዲህ ዓለም ፍጹም ቤት አይደለም ታማኝ ወዳጅ እንዳንተ እንደሌለ ጌታ ሆይ ታውቃለህ እኔንም ያጽናናኝ መላእክት ይጠሩኛል ከሰማይ ከፍተው ከእንግዲህ ዓለም ፍጹም ቤት አይደለም አፍቃሪ አዳኛለኝ በላይኛው ሀገር ቆቴን አልተውም ፊቱን እስካይ ድረስ በሰማይ ደጅ ቆሞ ይጠባበቀኛል ከእንግዲህ ይህ ዓለም ፍጹም ቤት አይደለም ታማኝ ወዳጅ እንዳንተ እንደሌለ ጌታ ሆይ ታውቃለህ እኔንም ያጽናናኝ መላእክት ይጠሩኛል ከሰማይ በር ከፍተው ከእንግዲህ ይህ ዓለም ፍጹም ቤት አይደለም ሀብቴም በሰማይ ነው በዚህ ምንም የለም መላእክት ይጠሩኛል ከሰማይ ኤልያስ መልካ ለብዙ ኢትዮጵያውያን ታዋቂና ተወዳጅ የሙዚቃ ባለሙያ ሲሆን ለኛ ደግሞ ከጓደኝነትም በላይ ወንድማችን ሰብሳቢያችን በችግራችን ደራሽ የእውነትና ከልቡ መካሪያችን አለፍ ሲልም ላለፉት 50 አመት በላይ ሲበዘበዝና አስተዋሽ አጥቶ የኖረውን የኛን የኢትዮጵያ ሙዚቀኞችን መብት ለማስከበር በተለይ ላለፉት 3 አመታት ለት ተቀን ከበሽታው ጋር እየታገለና በሙሉ ያለውን ሁሉ ላመነበት አላማ ሲያውል የኖረ ውድ ወንድማችን ነው። ኤልያስ ለብዙዎች ታላቅ የሙዚቃ ባለሙያ ነው። ነገር ግን ለኛ ለወንድሞቹ ከዛ ባሻገር የነበረው የሰውነት ስብዕናው እና መልካምነቱ በተለምዶ እንደሚነበቡ የቀብር ላይ የህይወት ታሪክ ማሳመሪያ ሳይሆን ከልባችን የኖረውን ትክክለኛ ህይወት ስለ እውነትና እውነት ብቻ ባስተማራቸውና በቃል ብቻ ሳይሆን እነዛን ነገሮች ኖሯቸው
በህይወቱ ስላሳየን እንጂ። በተለይም ከምንም ነገር በላይ ጥቂቶች ብቻ ሲያደርጉት ያየነውን ላመኑት ነገር በጽናት የመቆምን ታላቅ ጽናት በሱ ላይ ስላየነው ብቻ ነው። ባሳለፍናቸው አመታት እንደ ሰው ብዙ ክፉና ደግ ብዙ ትክክልና ስተቶችንም አብረን አሳልፈናል። ነገር ግን አንድም ቀን በሚያጋጥመን ነገር ሁሉ በፍጹም ተስፋ ሳንቆርጥ በጽኑ ፍቅርና አንድነት ሆነን በርካታ ከፍ ዝቆችን አሳልፈናል። በተለይም ከባለፉት 2 አመታት ወዲህ ወንድማችን ያሳለፈውን መከራና ስቃይ አብረነው ተካፍለናል። ህመሙን ታመናል። ያለንን ነገር ምንም ሳናስቀርና ሳንሰስት መስዋዕት አድርገንለታል። በዛ ደግሞ አንቆጭም፣ እንኮራለን። እሱ ለሰዎች እንዲህ ያደርግ ስለነበረ በጭንቀታቸው በጨነቃቸው ሰዓት ይደርስላቸው ስለነበረ ማለት ነው። ነገር ግን የእግዚአብሔር ፈቃድ በለጠና ያ ሁሉ ድካማችን እና የዘመናት የአብሮነት ኑሯችን በዚህ ሁኔታ ምዕራፉ ተዘግቷል። ነገር ግን በቀጣይ አዲስ ምዕራፍ ይከፈታል። በተለይም እሱ የጀመራቸው ነገሮች በጋራ ሆነን የጀመርናቸው ነገሮች በሙሉ ይቀጥላሉ። የእሱ ስቱዲዮ ወደፊትም ስራውን ይቀጥላል። እንደኛ አይነት ሌሎችን ትውልድ የሚያፈራ ሙዚቃ ብቻ ሳይሆን የሰውን አይምሮ የሚሰራ ብዙ ብዙ ጽሁፎች፣ ብዙ ስራዎች የኤልያስ ነገሮች እጃችን ላይ አሉ። ስለዚህ እነዚህ ነገሮች ለትውልድ መተላለፍ አለባቸው። ስለዚህ እስከዛሬ ያው ብዙ ጊዜ የሚታዘንልን የሞታችን ወይ ስንታመም ነው። ከዛ ውጪ መብት እንኳን እንዳለን የሚያውቅ የለም። እና ለ3 አመት የታገልንበት ነገር አሁን በቅርብ ጊዜ በአእምሯዊ ንብረት ጽህፈት ቤት በኩል የሮያሊቲ ጉዳይ ጸድቆ እሱን እንደሰማ ነው ይህንን ነገር የተፈጠረው። እና አሁንም የቀረውን ነገር እሱን የሚወድ ሰው እሱ እውነት ለኢትዮጵያ ትልቅ ነገር አድርጓል ብሎ የሚያምን ከሆነ መንግስትም ቢሆን ይህን የተጀመረውን ነገር እንዲቀጥልልን የእሱ ስቱዲዮ እና ሌገሲው በትክክል ኢትዮጵያ ውስጥ ከዚህ በፊት ካለፉት እና ከሰራናቸው ስህተቶች ተምረን እነዛን ስህተቶች የምናርምበት እና ኤልያስን ለትውልድ የምናስተላልፍበትን ነገር መንግስትም የሚመለከተውም አካል ማህበራችንም በዚህ ጉዳይ አብሮ ይሰራል እና እዚህ ነገር ላይ ትኩረት ብናደርግ ጥሩ ነው። እሱ አልፏል፣ ግን ትልቅ ትውልድ የሚቀርጽ ነገር እጃችን ላይ ትቶልን ሄደው። በጣም ከባድ ኃላፊነት ነው ትቶብን ሄደው። በተለይ እኛ ጓደኞቹ ላይ በጣም የበርካታ ሰዎች ስራ አለ። በስቱዲዮ ያልተጠናቀቁ ስራዎች አሉ፣ የተወሰነ የሚቀራቸው አሉ። ነገር ግን እኛ በቃል እንገባለን፣ ስራዎቹን በሙሉ አጠናቀል ለኢትዮጵያ ህዝብ እናቀርባለን። ምንም የሚጓደል ነገር የለም እሱ ካለመኖሩ በስተቀረ። ለዚህ ደግሞ እኛ ኃላፊነት ወስደናል። እናመሰግናለን፣ በሀዘናችን አብራችሁ ስለቆማችሁ እግዚአብሔር ይስጥልን። ኤልያስ፣ እኛ አዲስ አበባ ዩኒቨርሲቲ ተማሪ ሆነን ትንሽ ነው የሚበልጠን፣ በ2 አመት ሲኒየር ነበር ያሬድ ሙዚቃ ትምህርት ቤት። አዲስ አበባ ዩኒቨርሲቲ ተማሪ ሆነን ከወጣ በኋላ እሱ ስራዎቹን እየሰማን በእሱ ስራዎች ትዝታ ይዘን ወጣትነታችንን ከቀረጹት ሰዎች መካከል በድምፅ በጣም አንዱ ኤልያስ ነው። ይሄ ልጅ በህመም ደክሞ መልኩን በመጨረሻ እንደምናየው ሆኖ እንድናስታውሰው አልፈልግም። ኤልያስ በጣም ቆንጆ ልጅ ነው፣ በጣም የሚያምር ስራውም በጣም ቆንጆ ነው። ስለዚህ አደራ ምለው ሁላችንም የሰራውን ስራ ጣሪያውን፣ የኖረበትን ህይወት ጣሪያውን፣ የሰጠንን አገልግሎት ትልቁን
ያስታወስን ይሄን ጀግና እንደ ጀግና ነው መሸኘት ያለብን። ስለዚህ እግዚአብሔር ነፍሱን በገነት በደጋጎቹ ቦታ ያኖርልን። እኛ በከተማ አስተዳደራችን የተነጋገርን ነበር ከሙያ ጓደኞቹ ጋር ሆነን ለሱም ይመጥን ማስታወሻ ማረግ አለብን ብለን ወሰንን። ይሄ ምናልባት በኖረበት አካባቢ ያለውን መንገድ መሰየም ሊሆን ይችላል። ምናልባት በኖረበት አካባቢ የሚሰሩ ቤቶችን የሰራናቸውን ኮንዶሚኒየም ቤቶች ብሎኮቹን በሱ መሰየም ሊሆን ይችላል። ግን ይሄን ልጅና የዚህ ልጅ ቅርስ የሚያስታውስ ነገር እግዚአብሔር በሰጠን ኃላፊነት ማስቀመጥ አለብን ብለን ወስነናል። ስለዚህ ይሄንን እናደርጋለን። ሌሎቻችሁም ሁላችሁም የሱ ስራ የሱ አስተዋጽኦ ለሌሎች እንዲተርፍ ለወጣቶች እንዲተርፍ እንድታደርጉ ማሳሰብ ፈልጋለሁ። እግዚአብሔር ይስጥልኝ። ስብ ላበረታታ ፈልጋለሁ። አሁን ቅድም እንደሰማነው ወንድማችን ዮናስ ሲናገር በጥልቅ የሚያስብ ሰው ነበረ ኤልያስ። ሙዚቃዊ ሰውነቱ ብቻ ሳይሆን እንዲሁ ሰብአዊ ሰውነቱም በጣም የሚስብ ሰው ነው ኤልያስ። ኤልያስ ለብዙዎቻችሁ ወዳጅ ነበር። ከወዳጆቹ ጋራ ሳወራ በሙዚቃ ዓለም ከተገናኙት ከቤተ ዘመዱም ጋር ሳወራ ደግነቱን ነው ብዙ ሰው የሚነግረኝ፣ ፍቅሩን ነው ቸርነቱን ነው የሚነግረኝ። ከሁሉ በላይ ግን ልቤን የሚማርከው ኦነስቲው፣ ለህይወት ያለው አመለካከትና እውነተኛነቱ፣ ቀላማጅ አለመሆኑ በጣም በጣም አድርጎ ነው ወደ ውስጥ የሚገባው። እና ይሄን ሰው ሳስብ Thank you.
ኤልያስ ወደ ሙዚቃው ዓለም ከተቀላቀለ ወዲህ ለኢትዮጵያ ሙዚቃ ትልቅ በረከት ከመሆኑ ባሻገር ቀደም ሲል ኤልያስ ከመምጣታቸው ከ90ዎቹ በፊት ሙዚቃዎቹ የመዳከም እና ተደጋጋሚ የሆነ ያጫውት ስልቶች ላይ የመሰላቸት ስሜት ውስጥ ህብረተሰቡ የሙዚቀኞችም ሙያተኛው በዚህ ስሜት ውስጥ በነበረበት ወቅት ላይ ኤልያስ እዛ ዘመን ላይ መጥቶ በዛ ጊዜ መጥቶ የሙዚቃውን አቅጣጫ በመቀየር አዲስ ስሜት አዲስ ስታይል ይዞ በመምጣት ለሙዚቃው ህይወት የዘራበት ቅንብሩን ህይወት የዘራና አድማጩንም በይበልጥ በሙዚቃ ሙያው ላይ እንዲሳብ ብዙ ታዳጊ የሆኑ ያልታወቁ ድምፃውያንን በማፍራት የሙዚቃውን ደረጃ ከፍ በማድረግ አዲስ ስሜት በመፍጠር ለኢትዮጵያ ኢንዱስትሪ ለሙዚቃ ኢንዱስትሪ ትልቅ ድርሻ የተወጣ ሙያተኛ ነው። Thank you.